no. How is your man? Your boyfriend? Your love? ቀለል አለሽ ትንሽ? ትንሽ ለቀቀሽ ወይ? አሶቹ ባለጌ ቃል ባለጌ ቃል ንቀይ ማም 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 ትፈርዳለች። እናትሽ እናትሽ ይፈርዳሉ። ባለጌ ቃል ነው ባለጌ ቃል እንዴ? ስማ እኔ ግን አንተ አያጅቦ አያጅቦ እኔ ሴት ልጅ ያላገባች ጣል ልጅ እናቷን ከጀርባ አስቀምጣ ፍቅር ያዘኝ ብላ ያለቀሰች ዲዚን አየሁ መገና ማሪካ እንዲ አንተ እኮ እየተሞሸለቀች አይደለች የሚያደገችው። አንተ ዴድ አንተ አባት አገኘ እኛ ነኑ ባባ ነይ ተዳሪ የታባሽ ነው የምትሄጂው ተብላ በስንት ለቅሶ ምናምን ነጣነት እኮ ነው። አንዴ አንድ ክታት ሲስተር ስታገባ ሲስተር ብቻ አይደለም ያለቀሰችው፣ ፋዘር ምን በታይ ብቻውን ያለቅስ ነበር። የሚገርም ማለት ነው የዛሬ ልጆች ሩለ አረ እግዚአብሔር ፋዘር ማልቀሷል እህቴ ስታገባ አይሪ መንበር አይጅበው ወላ ተው ባለጌ ቃል አፈልግም ኖ ባለጌ ቃል አስክ ዩር ማም ኖ ባለጌ ቃል አስክ ዩር ማም የ እስወ ስራ ተው አውራ እስወ አንድ ላይ ሳልወልዶ ገቤ ተቆራረጠ። ለምን ፈታ? አሁን እኔ አገባው ነው የሚባለው? ተሞሸርኩ። አግብተህ ለምን አባ ፈታ ሳትወልድ? አንተ እኮ ተሳሳት። ዴዚ ወሎ ገራገር እኮ ሰርግ አለው እኮ ፎቶ ላይ ተሻል ቪዲዮ አለው ላክላ አንጎደ ሾዩ እዛ ጋር ስቆ ማሳይሻለሁ። እንዴት ወስል ማለት ወሎ ቆይ ቆይ ወሎ ኤርጉስ አግባ ወይ ፈልገሽ ነው አስረገዝክ ለማለት ፈልገሽ ነው? አልገባኝም። ወይ ወሎ ኮንግራት ወሎ አግብቶ ፈቷል። አሁንስ አሁን በቅርብ ሄዳለሁ። አንዷን አስቆንጥጬ እመጣለሁ። እሞታለሁ። አንተ አገር ትገባለህ ታገባለህ፣ አሜሪካ ስትገባ ትፈታለህ። እንዲህ ነው ስራ። ሀራም እንዳይሆን ነው አብዲያል። ሀራም ሰርተን እስከመቼ አግብተህ ትፈታለህ? ወሎ በጣም ባለጌ አሶቹ ዴዚ፣ እኛ አሁን ቢዝነስ እናወራበት። ኖ ባለጌ ዩር ማን ቢሃይንድ ዩ ዩ ላይክ ኢት የምናወራው የአንድ ሺህ ሰው እኮ አሶቹ ዴዚ ባለጌ ባለጌ ወሎ ገራገሩ በጣም ባለጌ። ስማ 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 ጋይዞች ቆይ ዝጊ ፊት አንድ ደቂቃ አንተ ዚጋ ፊት ቆይ ሃኒጮ ቆንጆ ልጅ ቆንጆ ልጅ ኖ ጅንጅና አያጀበ ማነች ሃኒቾ ፎሎ አድርጊኝ የኔ ቆንጆ አይ ላቭ ሃኒቾ ካም ሃኒቾ ኢን ዘ ቦክስ ቆይ ሃኒጮ ውድሻለው ችግር የለም ግን ኖ ጅንጅና ያስዋ እንዳንቺ ምን አገባሽ ለምን አስገቢያት እስኪ ሃኒቾ ማነች አንተ ቆንጂዬ ነሽ እንደዚህ ያየችው ለራሷ እያለቃቀሰች በፍቅር እኛናት ሮዚ ሃኒቾ ናት ትጀንጀኝ ይሄ ራስ ወዳድነት ነው እንዴ ሃኒቾ ቆይ ፎቶዋን አይቼ ልምጣ እስኪ የማይችል ልምጣ እንዴት ነው የሚታየው ሃኒቾ አቅሻለሁ አንቺንማ ገና 80,000 ፎሎው እያለሽ ጉጅ ቆይቼ ተዘግቶብኝ ነው። ውሸት እንዳትይ ደግሞ እኔ ወሎ እየው ነኝ። ወሎ ገራገሩ ኦኬ እሺ የስንቱ ማለት ነው
እችማ እንዴት ጨፋሪዋ እኮ ነች። አይታታል በእንትና ዘፈን ሪጉ ምትለው ብዙ ታሪክ አለ። ሀኒቹ እናቱ ባለ ደዋ ሀኒ ወይኔ ጉዴ ወይኔ ዲዚ ባንዲራው ብሉ አረንጓዴ ምናምን ቀይ ምናምን ያለበት አጠገብህን ያለው እንደዚህ አይነት ሰው ጠንቀቅ በል። ሀኒቹ ሀኒቹ እስቲ በቪዲዮ ውጭ እስቲ አንቺ ጨፋሪዋ ልጅ ነሽ አይደለ? አዎ የኔ ታጋይ እንዴ አይችሻሉ በአማርኛ እና እያየህን ይጠይቀኛል። አድናቂሽ ነኝ፣ ጌታን አድናቂሽ ነኝ። እስቲ ቮሌ መልሽልኝ የኔ ውድ። ስማ ጅቦ ጅቦ አወራለሁ። ጭራሽ እዚህ ቤት እንትን ስልጣን አለ አቃታለ እንዲህ ወንዋ ሰላም ነሽ? ሰላም አንድ ሺህ ፎሎ እያላት ነው ማቃት። እስኪ ሰርፕራይዝ አድርገኝ ላላ ማበራሽ ሳብነ ጀነች እንኳን አባቴ እንዲህ ሀኒቹ፣ እኔ ምንም ነገር አላልኩም። የኔ መቤት እኔ አድናቂ እኔ ምን አልኩኝ? አዎ ይሄ ወሎዬው ነው ባለዚህ ቃል የሚያወራው። ለአንድ አልደብቅም፣ ቆንጆ ካየ ቲክቶክ ላይ ፌስቡክ ላይ ምናምን ወሎ ገራገሩ ኦልሬዲ ጀንጅኗታል ነበር። እመነኝ፣ ዛሬ ሳይሆን በቃ አርጅተዋል። ቆንጆ እንደን ወሎ ገራገሩ አልጀንጀነኝ በቃ ፒሪየድ። ገና በገና አካውንቱ 20 ምናምን ሺህ አካውንት የተደልቷል ብለሽ ቴቴ ማሪ፣ 20 ምናምን ሺህ አካውንት ተደለተ። እኔ በፎሎር ነው እንዲማወራ። አረ ከዱሮ በማርያም አንድ አበባ ስጡኝ የሚል ሰው አለ። ዴዚ አስገቢው እና እንስጠው ፕሊዝ። ቦርከና ነው መሰል የምታቀኝ። አንዷ ደግሞ አሜሪካ ገባ እንዴት ነኝለኝ። ሀኒቾ ግን ትመታዋለች አባቴ። እንደ ሀኒቾ ያለቀዋለች ወላሂ። የኔ ቆንጆ በጣም ነው ትዋል። ባልሽ ግን እንዴት ነው ውሽማ ነው ባልሽ? አይቀናም ትንሽ ቀጥል። እየሰማሁ ነው። አይቀናም እንደዛ ስትይ ለምንድን ነው የሚቀናው? አንቀናም። እችን ልጅ ለምን አትፋታትም? በእናትህ ፎሌ መልሽ የኔ መቤት። እሺ ዝም ብሎን እሱ ውድ ነው እና አንዳንዴ እንዲህ ያደርገዋል። ከጸበላ አንቾ ማሬ ፎሎ ላድርግሽ። ወሎ ገራገር ለሱን በስነ ስርዓት ማታወሩ አረ በእናት። ስለዚህ እኔ አስገቢኝ ሴቶች ማለት ጅንጅና በቃ በአግሽ የተጀነጀ ድሮ የጀነጀንኩት እንዳያስገባሹ እውነቱን ስነግርሽ ማለት ነው። ቀላል አድርገሽኛል ማሪ። አይሽ ወሎ ባለጌ ብዙ ሴት ጅንጀና እንዲሁ። አንተ ግን ምንድን ነው የሚሻል? በእናት ቅድስት ብሎ የሚጽፍ ቅድስት ብሎ የሚጽፍ አለ እዚህ ጋር ራስ ባላት እንዴ? ቆይ እስኪ አይ ሃኒ ዲስኮኔክት ቢኮዝ አንቺ ዩ አር ኤኮዊንግ አንቺ ራስ ባላት እንዴ? ያገዋ ቆንጆ ያገዋ ቆንጆ ቅድስት እንታቀታለ። ጅቦ አቢስ ልጠይቅ ጥያቄ፣ ያገዋን ቆንጆ ቅድስት እንታቀታለ? ጀንጅናታል
ባለጌ ውጣ። ዴዚ አስወጪ፣ አስወጪ። ይሄ ልጅ ብዙ ጅንጀና። ምን አይነት ሰው ነህ ግን? እንዳታስወጪ፣ ዝም በይው፣ ዝም በይው። ሁሉንም ሴት ጅንጀና፣ ጅንጀና። ምንድን ነው የሚሻል አንተ ልጅ? አንተ አግብቶ ሚስቴ ናት እኮ እሷማ። ትቀልዳለህ እንዴ? ናና በውስጥ ፎቶ ልላክልህ። ናና እንደውም አንተ ፎቶ አላየህም? ወሎ አንተ ፈልጋለው 15 ሚስት። ስለዚህ አይገባኝም፣ አይገባኝም። ቆይ አንቺ እንዴ ወሎ አልገባኝም። 15 ሚስት አንተ በዚህ ሚስት ወሎ አሁን እንደኛ ግን ጨዋ ማቶ ነው ወሎ። ስማ ጅቦ አሁን እንዳሳያቸው እኮ ውሸቱን ነው ምናምን ይላሉ። አሁን እዚህ ጋር እንዳሳይ ማለት ነው። አንቺ ማራዳ እኔ ማራዳ ምን ያጣላናል? በደሴ በረንዳ ኧረ እባክህ አንተ ማራዳ አይደለም እዳር ነው። አንተ አራዳና እዳር ተወላግቦብሃል። ወዝጋብህ እንዲህ አለው የዚህ ፍልቅልቋ ይኸው ፍልቅልቋ አሁን እነ ፍልቅልቋ ይወዱኛል፣ ወዳቸዋለሁ። ፍልቅልቋ ተመልከ፣ ሸፈን ፈን ብላ አባቴ በወሎ ነው ወሎኛ። ስማ ኩዊን ሉባባን ጀንጅና አታቃለ? በነገራችን ላይ ጨፋሪ እጅ ወለደች እኮ ወይ አስውጩ አስውጩ ወሎ ወደ ውጭ ውጭ በር ወሎ ትንሽ ዋይፋይ አንተ ትንሽ ዋይፋይ ናውጣ። አሀ አሁን ስለ ቢዝነስ እናውራ። ዲዚ ወሎ የማይጠቅም የማይረባ ፍጥረት ነው። ጅንጀና ጅንጀና ጅንጀና። ወሎ ሪኩዌስት አንድ ሌላ ጊዜ ግን በፊት አንተ ላጊንግ አንተ ድምፅ ላጊ ነው። ስማ አቤት ዲዚ የሰማሁሽ እኔ አልፈልግም። ቀልድ ቀልድ አልፈልግም። ቤዝዬ እኔ ስወጣ ተከትሎ 50 ሰው ወጣ ተከትሎ። ወላ አረንዱ ምንድን ነው የሚሻሉ ሁሉ ገራ ገቡ። ማዘር ራሱ እያዩ ነው። ጅቦ ለምንድን ነው እንትን የምትለው? ለምን እንደዚህ ትሆናለህ? ኦኬ አሁን ቀጥሎሽ ቀጥሎ አሁን ቡና እንኳ ሲጠጣ እኮ እነ ፋዘር ሲጠጡ ጎረቤት ሰብሰብ ብለው አባሪ ኖ ኖ ኖ። እሺ አድዋነስ ዴዚ ቀጥ ስማ ቀልዶ ፈልግ ሜቢ መድኃኒቴ ምንድን ነው? ግሮ በአማርኛ ግሮ ግሮ ሜቢ መድኃኒቴ ምን ሜቢ መድኃኒቴ ማድግ አንተ ፊት ማድያት አንተ ፊት ምንድን ነው? ቆይ ማደግ አንተ ፊት አረ እኔ ማድያት የለኝም። ቆይ የለኝ። በዚሁ መድኃኒቴ በቲክቶክ በህይወት ይቅርታ፣ ቲክቶክ አይደለም፣ ቲክቶክ ጭንቅላቴ ህይወት ማለት ነው። ህይወት ምን ሆነች? በዚሁ መድኃኒቴ ብዙ መድኃኒቴ አንተ ፊት። አዎ እኔ ፊት ምንም አይነት ማድያት የለም። ወሎ ምንድን ነው ምትል? እኔ እኮ ተናግሬያለሁ። ኢትዮጵያ ስትገባ አማርኛ ሞር ጠፋባት። አዎ እውነትህን እኮ ነው። ዴዚ ቀጥ ቀጥ ማድያት አማላለችኝም። በእናትህ ኖ ኖ፣ መድኃኒት ነው መድኃኒት፣ ሜዲስን አይደለም። ዴዚ መድኃኒት ዘፈኑን ነው። አንተ ዘፈኑን ጋብዛኝ ነው። እሺ እሺ፣ ቀጥ ቀጥ፣ እስቲ አናዳም። መድኃኒቴ መድግ አንተ ፊት መድግ መድኃኒቴ መድግ መድግ ማድግ አድጋለሁ አንተ ፊት አድጋለሁ። ምን አልሰለኝ ከዚህ በላይ ቀንድ ያላወጣ ዝም በል እስቲ። ወሎ ራሷ ታወራበት አማርኛው እኔ ፍልጋሎ ነበር። እንዳሁን አንተ ዝም በል እንዴ ቀጥ ዴዚ
ዴዚ ቀጥ ምት ከዛች ማዲያት ፊት እሺ መደግ አንተ ፊት ማሺ እሺ ከዛስ ሪች መጣሽ አንተ ጋር ማደግ ፈልጋለሁ አንተ ፊት ማደግ አብረን ማደግ ፈልጋለሁ አንተን ማነው አስተርጓሚ ያረገ ዝም በል አንደ ነው ቀጥ ዴዚ ቀጥ እየሰማሁት አይደለም ኦ ቤዛዬ ቴንክ ዩ ሶሪ ኖ ጅንጅን ታው ጅንጅን አይደለም ቴንክ ዩ ቴንክ ዩ ዶክ ቤዚ ሰዎች ኖ ታው እሺ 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 ዴዚ አለቃ እኮ ነች አንተ ምን ሆነ ቀጥ አዲስ ፊት አንተ ምን ያለቀ አዲስ ፊት ላስገልበጠው አው ቢካዝ አንተ አው ፊል ከመንት አንተ ፊት ዴዚዬ ምንድን ነው መሰረት የኔ ቆንጆ ቴንክ ዩ ምስማቸው እንዲ ስርዓት ያዝች እሺ ዴዚዬ ፊቴን ልገልብጠው እንደ ማይክል ጃክሰን አዲስ ፊት ላድርገው አዲስ ፊት እሺ አይ ገስ ወሎ እና አያጅቦ የኔ ቲቪ ሾው በቃ ወሎ ገራገሩ ወሎ ለስራ አይሆንም። ወሎ ይዝደደብ እንዴ አስረዳት። አንተ ደደብ እንደሆንክ ንገራት። ወሎ ማትረባ መሆንህን በራስ ልሳን ንገራት። እኔ ሾ እኔ ብቻ ዴዚ እኔ ያው የችቶችን ነገር ስለምቀላቅል ልቅርብሽ። እኔ አለነሱ አይሆንልኝ። እሺ አሁን ስማ አሁን ወሎ ሚውት ትንሽ ደቂቃ አያጅቦ ንግሪን ለምን አልፈልግም ወሎ በየኔ ቲቪ ሾው አሁን ኮርት ነው ቴንክ ዩ ኮርት ነው ያ ፍርድ ቤት ነው ብላለች አዎ ዝም በላደም ወሎ ገራ ገሩ ማለት ንግሪን ለምን ወሎ አልፈልግም የኔ ቲቪ ሾው ቴንክ ዩ ወሎ ገራ ገሩ አይደለም ለቲቪ ሾው ለቲክቶክም በሰቀቀን ነው የመጣው ዴዚዬ ትንሽ ደግሞ ሾጥ ያደርገዋል። ልክ አይደለም እያወራ መሃል ላይ እንትን ይላል ውቃቢ ያለበት አሁን ውቃቢ በአማርኛ ምንድነው ወሎ ነው ያደገው እናቱ 8 ጡት ጀበና ይዛ ጋቻ ጭሳ እናቴን የሱን ውቃቢ በግድ ነው የምትመልሰው አዳምጪ አሁን እያወራን ሾጥ ያደርገዋል ወዲ ሌላ ቦታ ይሄዳል ወሎ ገራገሩና ቲቪ ላይ አምጥተሽ አካል አጫጫሽበት አይሰራም አንደርስታንድ ሚ ወሎ ንገራት እስቲ በቪዲዮ ልትወጣ ነው አንተ ዴዚ ወሎ